ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ዛን ጊዜ ጻፍ የነበረው እና ዲሞክራሲያ ነበረው አብዮትም የሚል ነበራችሁ መሰለኝ የሚጻፍ እነዛን እና ማን ነበሩ የሚጽፉት የሚያሳትሙት? የህትመት ቦርድ የሚባል ነበረን። በጣም ግሩም ግሩም የሆኑ የቋንቋ ትምህርት ያላቸው የመጻፍም ችሎታ የነበራቸው አባላት ነበሩን። ለምሳሌ ያህል ዮናስ አድማሱ፣ ለምሳሌ ያህል ዮሐንስ እጅጉ፣ ለምሳሌ ያህል ጸጋዬ ደብተራው፣ ጸጋዬ አበበ ደብተራው እንለዋለን ሜዳ፣ ጸጋዬ ገብረ መድህን ነው የሚባለው ትክክለኛ ስሙ። አሁን ህወሓቶች ጎጃም ውስጥ ከተወሰኑ የኛ አባላት ጋር በውጊያ ላይ ማርከውት ደብዛውን ያጠፉት ወንድማችን ነው፣ ጓዳችን ነው። እንደዚህ ያሉ ጥሩ ጸሐፊዎች ነበሩ። ሌሎችም ችሎታ ያላቸው ሰዎች ነበሩ እና የህትመት ቦርድ ተብሎ ሰፋ ተብሎ ተቋቁሞ ነበር የሚሰራ። ሀገር ውስጥ ነበር የሚታተመው። ስርጭቱስ እንደዛው? ስርጭቱ በዚያን ጊዜ እንግዲህ ከመንግስት መጋዜጣዎች በመለስ ከሁሉም የበለጠ ስፋት የነበረው ስርጭት ነበረ። ምክንያቱም ኢህአፓ በታወጀበት ጊዜ 1966 ዓ.ም በነሐሴ ወር ነው ህልውናውን ያወጀው። ኢህአፓ ህልውናውን ሲያውጅ በአንድ ቀን ጀንበር ውስጥ በተለያዩ የሀገራችን ዋና ዋና ከተሞች ጎንደር፣ ባህር ዳር፣ ሐረር፣ ይርጋለም፣ አዋሳ፣ ናዝሬት የተለያዩ ከተማዎች ውስጥ በአንድ ቀን ጀንበር በአማርኛ፣ በኦሮምኛ፣ በእንግሊዝኛ፣ በትግርኛም ጭምር ነው መሰለኝ፣ አሁን ትግርኛውን ረሳለሁ፣ በአንድ ቀን ጀንበር ነው የተሰራጨው። መዋቅር ስለነበረን በሁሉ ቦታ ቅድመ ዝግጅት ተደርጎ ነው ድርጅቱ የታወጀው። ህልውን ነው ተቋቋሙ በ64 ሆኖ በ66 ከአብዮቱ ከፈነዳ በኋላ ነው የታወጀው። በእነዚህ ሁሉ ቋንቋ የተጽፎ ነው የተበተነው።